ወበረካቱ ውድና የተከበራችሁ የእስላም ልጆች እንደምን ከርማችኋል? ያው ትላንትና በሚዲያ ጉዳይ ተወሰነ አውርተናል። ዛሬ ወደዛ ጉዳይ ሳይሆን ምን ገቡ ኢንሻአላህ ትላንት ያነሳውትን የሚዲያ ጉዳይ ያው ሰፋ አርገን ምን አይሆ ነው የሚሆነው ኢንሻአላህ። በጣም ኃይለኛ ብርድ አለ እዚህና ትንሽ ክረምቱ ከሌላው ጊዜ ክረምት በጣም ምንድነው ስሙ ጨምሯልና ትንሽ ገባገባ አስከትሉ ሀገራችሁ እናፈቃችሁ ካላችሁ እንግዲህ በጣም ሐቂቃ ለመናገር በጣም ከባድ ብርድ አለ ምናምን ነገር ያው የብዙ ሰው እንቅስቃሴ በዚህ ጉዳይ ትንሽ የተስተጓጎለ ነው ይመስለው። ስለዚህ ያው እንደነገርኳችሁ በመጀመሪያ ደረጃ እንግዲህ ያው የሚዲያ አጠቃቀም ላይ ላይፍ ሲገባ አንድ ሰው ከዛ ስትከታተሉ ሼር ነው የምታረጉት። እውነት ለመናገር ነገራቶችን ተደራሽ ለማድረግ የመጀመሪያ ሰው ማድረግ ያለባችሁ ላይቭ ላይ ሰው ስትከታተሉ መበረታታት ያለባችሁን ሰዎች ናችሁ ብላችሁ የምታስቧቸውን ሰዎች ሼር ማድረግ የመጀመሪያ የሚዲያ አጠቃቀም ስልት ነው ማለት ነው። ስለዚህ እንግዲህ ዛሬ የማነሳው እንግዲህ ሚዲያውን ያጨናነቀው ነገር አለ። ምናልባት ኔትወርክ ተቋርጦብን ስለነበረ እንዲህ አይነት ጉዳይ አዲስ ሆኖብን ሊሆን ይችላል አቅም ብቻ ግን እቺ የሞተቹ አይሻሸመኒዋ ኗሪ ታርዳ ነው እና የሚባል ነገር እርጉዝ ነበረች ታርዳ ነው እና የሚባል እንዲህ አይነት አሉባልታዎችን ያው ሲጠነሰሱ ከዛ በኋላ እንግዲህ ሰው ዘንድ ጆሮ ላይ ኒደርስ ተደርጎ የውሸት ፕሮፓጋንዳ ተሰርቶ የትኛው ማካቢ ኮሽ ስለሚለው ነገር ሙስሊሙ ማህበረሰብን የብቸኛ ተጠቂና ተጠያቂ የማድረግና በመንግስት አካልም ዘንድ ሙስሊሙ ማህበረሰብ ለሀገር ስጋት ለአንድነት ጠር ለኢትዮጵያ እድገት የማይበጅ አድርጎ ከማስቆጠር አንጻር እንግዲህ የሚሰሩ የሚዲያ ግልጽ የሆኑ ደባዎች አሉና የነዚህ ደባዎች ሰለባ ከመሆናችን መጀመሪያ እንግዲህ ያው ሐቅ ሁሉ ጊዜም ቁርአን ላይ ማአላህ እንደተናገረው ዲን አልኢስላም እንደሚያስተምረው ሐቅ ሐቅም ያው ቢቆይም ሐቅ የሞጣቱ ነገር እንግዲህ ይሄን ያህል የሚያነጋግረን ነገር አይደለም። እንግዲህ የተባለችዋ ሴት የሁለት ልጆች እናት እናት ባለት ዳር ሻሸመኒ ውስጥ የምትኖር ሰው ናት ተብለናል። እቺ እንግዲህ ባሏ እንደሚናገረው ከሆነ እኔ ምን አይነት አእምሮ ያለው ምን አይነት ጭንቅላት ያለው ባል እንደሆነ አላውቅም። በሚስቱ ሞት ላይ ንግድ የሚጀምር አይነት ሰው ማለት ነው። በሚስቱ ሞት ላይ ምን አይነት ጥቅም ፍለጋ እንደሆነ በማይገባ መልኩና ሁኔታ እነዚህን compare and contrast ያደረግን ያሉትን ነገሮች እስኪ ከኡነታው ጋር ይገጥማል አይገጥም የሚለውን ነገር ወደናንተ እናውራ ነው የሚሆነው። ምንድነው የሆነው ነገር እንግዲህ እቺ ወገናችን የሞተቹ በሰማቹ ሀዘን ወይም በድንጋጤ ሆስፒታል ሄዳ ሆስፒታል በቃ አክሲደንትሊ ማለት ድንገት በሚደርስ አደጋ እንደሞተች ያው ብዙ መረጃዎች አሉ። ይሄንን ኡነታ ማረጋገጥ የፈለገ እንግዲህ የሞተችበትን ሻሸመኒ ውስጥ የሚገኘው ሆስፒታል ሄዶ መጠየቅ ይችላል። ግን እኔ በጣም የማፍረውና የማዝነው ሀዘን አቁስሎት ሲያበቃ ሚስቱ ሞታበታለች ባኤኒሚንስ ሞት መቼም ልብን የሚሰብር ነገር ነው። ይሄ ምንም ማብራሪያ የሚያስፈልገው ነገር አይደለም። ግን ባሏ ምንድነው ሊያራምድ የፈለገው ነገር እስኪ የመጡትን ኃይሎች እንውሰዳቸው እንደሚባሉት አውሬ ሰው የሚበሉ ሰው የሚያርዱ በጣም ትምክተኛ የሆኑ ከኛ በላይ ሰው ምድር ላይ መኖር የለበትም የሚሉ ሰዎች መጡ አይደል የተባለው መጡ የኔታ ቲዩብ ነው እና የሚባል ቲዩብ ላይ ማለት ነው መጡ እነዚህ ሰዎች። ከዛ ምን አደረጉ እኔ ለብቻ መጡኝና ወደ ሆነ ክፍል ወሰዱኝ አለ። ከዛ በኋላ ሚስቱ ለብቻ ያዙት ሚስቴ ለብቻ ያዟትና አማራ አይወለድም ሙስሊም ምንድነው ክርስቲያን መወለድ የለበትም አማራ መወለድ የለበትም አሉና አንገት ምንድነው ሰይፉን ወይም እንትኑን አንገቷ ላይ አደረጉ አረዷታል።
በጣም የሚገርመው መጀመሪያ እሱን ቀጥቅጠው እሱ ዞር አድርገውታል ወደ ማየት ወደ ማይችልበት አቅጣጫ ወስደውታል መጀመሪያ ይሄንን ሰውዬ። ከዛ ሲቀጥል ደግሞ እነዚህ ሰዎች የመጡት እሱ እንደሚለው ከሆነ አማራና ክርስቲያንን ሊያጠቁ ከሆነ ይሄ ሰውዬ አማራም ነው ክርስቲያንም ነው። ሁለት ልጆች አሉ፣ አማራዎች ናቸው ክርስቲያኖች ናቸው። ታዲያ እነዚህ ሰዎች የመጡት ይሄንን አጀንዳ ወይም እነዚህን አካሎች የማጥፋት ዘመቻ ከሆነ መቼም ይሄንን ሰውዬ ምረው አይኑ ያየ እሷን አርዶ ይሄዳሉ ማለት ትንሽ ሚዛናይም ለመሆን ይከብዳል። ሚዛናይም ለምን ይሄ አንድ እንደዚህ አይነት ጥፋት የሚያጠፋ ሰው ገለፊት ቆሜ እኔ ያንን ነገር ሳደር ነገ እኮ አይቶኝ እኔን እኮ ካለውበት ጎልጉላውቱ ይሄን ያደረገው ኮል ይችላል አይደል? መረጃ ከማጥፋት እንኳን አንጻር አንድ ሰው ራሱን ፕሮቴክት ከማድረግ እንኳን አንጻር እዛ ቦታ ላይ ያለውንም ትልቅ ሰውዬ ወይም ባልተብየውንም እርምጃ መወሰድ ነው መሆን የነበረበት እንደ ፋክትስ እናውራ ማለት ነው። ግን እሱ ያለው አጠገቤ እሷን አርደው ከዛ ሄዱ ሎጂካሊም የማያስኬድ በጣም ነውር የሆነ ከአንድ በተዳሩ እስከ ቆየ ሰው የማይጠበቅ በጣም የዘቀጠ ነገር ነው ይሄ የሰማነው ነገር። እና አንድ ሙስሊም ሰው እንደ ሙስሊም ማህበረሰብ ጉዳዮችን ስንመለከት ብዙ የጻፍኳቸው ቅድምም ፖስት አድርጋቸው የነበርኳቸው ጉዳዮች ላይ የተለያዩ ኮሜንቶችን አይቻለሁኝ። አንድ ሰው ስላለቀሰ ስለጮኸ ኡነታ እሱ ጋር ነው ማለት አይደለም። በመጀመሪያ መታሰብ ያለበት ነገር እኛ አይደለም የሰው ልጅ ታረደ ተብሎ ቀርቶ ሞተም ስንባል መደንገጥ መቻል። ነብይ አለይሂ ሰላቱ ወሰለም እኮ በህይወት ዘመናቸው ላይ አንድ ጀናዛ ናዩ አይደል? መንገድ ላይ ሲሄድ ያንን ጀናዛ አይተው የማያውቁት ጀናዛ ነው የማን እንደሆነ አያውቁም። ግን ሲነገራቸው ሙስሊም ያልሆነ ሰው ጀናዛ እንደሆነ ያንድ የይሁዲ ወይም የይሁዳ እምነት ተከታይ የሆነ ሰው ጀናዛ እንደሆነ ሲነገራቸው ነብይ አለይሂ ሰላም አንብተዋል እኮ አይደል? አልቀሰዋል ስለማያውቁት ሰው ማለት ነው። እና ዑመርን እና አቡበከርን ማሰብ እንችላለን አይደል? እንዴ በእኔ ምክንያት ፈረስ እግሯ ወለም አላት ተብሎ አላህ ፊት መጠየቅ አልፈልግም የሚል አይነት ማህበረሰብ በእንዲህ አይነት መልኩ የተቃኘ ነው። እኛ በእንዲህ አይነት መልኩ ነው እኛ የተሰራ ነው። የኛ መነሻችንም መድረሳችንም እውነት ነው። በየትኛውም አካባቢና ሁኔታ የወደመ የዳህ ንብረት ያመናል፣ የጠፋ የሰው ነፍስ ያመናል። እዚህ ቦታ ላይ ግን ሲሰራ ፐርፐዝሊ ሲሰራ የነበረው አንድን ብሔር ከመውቀስና አንድን ብሔር ከፍ ከማረጋ ያንድን እምነት ጉዳት ከፍ አድርጎ ማሳየትና የሌላውን እምነት አጥቂ አድርጎ መጣልህ ሊበላ ነው ብሎ የማስተማርን ስልት ነው ያያየን ያለነው። እስኪ ተመልከቱ። በጣም በመቶች የሚቆጠሩ ሙስሊሞች በባለፈው በኢትዮጵያ ውስጥ በተከሰተው የፖለቲካ ቀውስ ባመጣው ጣጣ ቤት ንብረታቸው ሲወድምባቸው እነሱን ዞር ብሎ ያላየ ሚዲያ ደግመዋለሁ እነሱን ዞር ብሎ ያላየ ሚዲያ እና አበበና ከበደን እነገሊን ያመጣ ብቻ ተጎጂ አማራ ማህበረሰብ ተጎጂ የኦርቶዶክስ እምነት ተከታይ ሆን ተብሎ በእምነት ጥቃት እንደደረሰበት የሚያስመስሉ የተጣመሙና የቀረሹ በጣም የሻገቱ መረጃዎችን ወደ ሚዲያ ሲመጡ ያያየን ነው። ይሄንን ነገር የምንመዝንበት ነገር ያስፈልገናል። ዛሬ አልহামዱሊላሂ ረቢል ዓለሚን ሰው ተረባርቦ የዚችን ሴትዮ የሞት ጉዳይ ከሻሸመኔ ድረስ ሰዎችን መረጃዎችን በመቀባበል የሞተችበት ተጨባጭ እንደተባለው ታርዳ ሳይሆን ደንግጣ በተከሰተው ጉዳይ ደንግጣ ራሷን ስታ ከዛ በዛው ህይወቷ እንዳለፈ ማሳያዎች አሉ። ይሄ አይነት ነገር እንግዲህ ሀገርን ከመገባት አንጻር ኢትዮጵያን የሚገነባው እኮ አንድ ብሔር አይደለም። ኢትዮጵያን የሚገነባው እኮ አንድ እምነት እስልምና ብቻውን ኢትዮጵያን ሊገነባ አይችልም። የኦርቶዶክስ እምነትን ብቻውን ኢትዮጵያ ሊገነባ አይችልም። አማራ ብቻውን ኢትዮጵያ ሊገነባ አይችልም። ኦሮሞን ብቻውን ኢትዮጵያ ሊገነባ አይችልም። ምክንያቱም ኢትዮጵያ ውስጥ ያለው የአኗኗር ሂደትና ስብጥር በራሱ ለእንዲህ አይነት ነገር አይመችም። ስለዚህ ሁልጊዜ የሆነ ቦታ የሆነች ነገር አፉፋም ይፈንዳ ማስቲካ ሙስሊሙ ነው ይሄንን ነገር ያደረገው የሚል ፕሮፓጋንዳዎችን ስንሰማ በመጀመሪያ ሙስሊም ማህበረሰብ ማድረግ ያለበት ነገር አታብራራለት፣ አታስረዳው። ለምን ታስረዳዋል? ውስጡ እጅጉ ከጥቁር ካርቦን በላይ ከማዕድ ቤት ጣሪያ በላይ ውስጡ የጠቆረን ህዝብ ገና ወደ አንተ ሲመጣ ላንተ ያለውን ጥላቻ እየተፋና እያንቧረቀ ለይመጣ ሰው እኛ ሙስሊሞች ሰላማዊ ነን እኛ ሙስሊሞች ይናናደርግ አታስረዳው። ለምን ታስረዳዋል?
አንተ ማረግ ያለብ ኡነታው ነው የምታስቀምጥለት እዛ ቦታ አታስረዳው እንዴ ማስረዳቱ መግባት የለብ እንግዲህ ሮሚያ ክልላይ መንግስት በባለፉት ኢትዮጵያ ውስጥ በተከናወኑ በተፈጠሩ ግጭቶች ውስጥ የወደመው ንብረት የጠፋው የሰው ህይወት ሃይማኖት ተኮርና ብሔር ተኮር አለመሆኑን ግልጽ ቁልጭ አድርጎ አስቀምጧል ትላንት ኮኛ ሞጣ ላይ ያ በጣም ሰግጣጭ ሆነ ኢትዮጵያን ባህልን የተጣረሰ ጉዳይ እኮ ሲገጥመን ኮኛ ስንወቅስ የነበረው the whole christians አይደለም ሁሉንም ክርስቲያኖች እኮ አይደለም በቃ ክርስትና ውስጥ የተቀመጡ አክራሪ የሆኑ የኦርቶዶክስነት ተከታዮች ነው አክራሪ ማለት እንደሚታወቀው እንግዲህ ለሙስሊሙ ነበር ሲሰጥ የነበረው አይደል አው ከኔ በላይ ምናም በቃ ይሄ ምንድነው በጣም ጽንፍ የረገጠ እንደውም አክራሪም አይደለም አክራሪም እንደውም ሌላ ሚኒንግ ነው ያለው በጣም ጽንፍ የረገጠ በጣም ያፈነገጠና የወጣ አመለካከት ያላችሁ ከኛ በላይ ሌላን ማህበረሰብ የሚሆን እምነት ማየት አንችልም በቃ ያመናል የሚሉ ሰዎች ዋው እንደነ ዋሳማር ሆቴልን ያቃጠሉ ሲጨፍሩ ቪዲዮ አለ የትኛው ሚዲያ ነው የዘገበው የትኛው የመንግስት ብሮድካስት ነው ይሄንን የዘገበው የትኛው ዩቲዩብ ነው ይሄን የዘገበው የኔታ ዩቲዩብ ነው የዘገበው ይሄኛውን የኛን የሞጣን ማን ነው እስኪ አን እንኳን ጥሩልኝ ናሆ ቲቪ ሻሸመኒ ድረስ ኢንተርቪው አድርጓል የኛ ሲሆን ለክ የውሻ ስጋ አይነት ነገር ወይም የተጣለ የረከሰ ንብረት አይነት ነገር የሌላው ሲሆን ደግሞ በቃ ኡቂያማ ኔቨር ኢትዮጵያ ውስጥ ከኖርን ድረስ ማንንም መበደል የለበትም ማንንም በደው ነው መቀጠል የለበትም የማንንም እምነት ለመበልጸግ ወይም ለማበብ ሲፈልግ የሌላውን እምነት መርገጥ የለበትም እኛ ሙስሊሞች ለምሳሌ መስፋፋት እንፈልጋለን እስልምና ኢትዮጵያ ውስጥ በደንብ ሰዎች ሊቀበሉን እንፈልጋለን ይሄ ሲባል ግን የሌላውን እምነት ደፍጥጠን የሌላውን እምነት ህልውና በሚነካ መልኩና ሁኔታ አይደለም እናስተምረው ወይም እናስፋፋው በፍጹም ሊሆን አይገባ አንድ ብሔር ለምሳሌ ነፃነቱን ማወጅ ይፈልጋል የሱን ነፃ መሆን በሚችልበት አግባብና አቅጣጫ ነፃነቱን ይፈልጋል እንጂ እሱ የግድ ሻይናውት ማረግ ወይ ደው እንዲህ ጎልቶ ለመውጣት ሲፈልግ ሌላን ብሔር መጨፍለቅ የለበትም ይሄ ያበቃ 21 ሴንቸሪ እኮ ነው አንደኛው ሴንቸሪ እኮ ነው ይሄ አንደኛው ክፍለ ይሄ አይመጥንም እኮ ይሄ እኮ አሁን ላለን ማህበረሰብ ጭንቅላት ራሱ እኮ በፍጹም አይሆንም እኔ ጋር አንድ ሁለት ፎቶዎች አሉ ለምሳሌ በጣም የሚገርማችሁ ነገር አንድ ሁለት ፎቶዎች አሉ እነዛ ፎቶዎች ለምሳሌ አንደኛው ቅማንት ነህ ተብሎ ተገለው ነው ብሎ ፎቶውን ፈሶታ የአዲስ አበባ ኗሪዎች ነው ማን ደሞ የሚል አንድ ፔጅ ደግሞ አለ እሱ ደግሞ የሆነ ኦሮሚያ ክልል ላይ በአማራነቱ ተገደለ ብሎ ደግሞ አንድ አይነት ፎቶ ከታረሙ ሌላ ቦታ ደግሞ ስትሄዱ አንድ ቄስ ነው ተባለ ተገደለ ሰውየው አብሮት ግን ኖርማል ፎቶ ተቀምጧል ካጠገቡ የተቀመጠው ግን ወላሂ በጣም የሚገርማችሁ ነገር ኬንያ ውስጥ የተገደለ አንድ የፓስተር የወደቀ ሰው ገላ አጠገቡ አርጎ ይሄ ነው ብሎ አስቀምጦ መረጃ የሚያመጣ ማህበረሰብ ስለየትኛው አንድነት ነው የምናወራው በእንደዚህ አይነት ውሸት ውስጥ እየመጣን በእንደዚህ አይነት አስቀያሚ ነገር ውስጥ እየመጣን በእንደዚህ አይነት አንዱን ገፍቶ የበላይ ለመሆን በሚደረግ ጥረት ውስጥ እየመጣን የትኛው ነው ህብረ ብሔራዊነታችን የትኛው ነው በሃይማኖት ውስጥ ተከባብሮ የመኖር እሴታችን የቱ ጋር በጣም እኮ ይሄ በጣም እኮ እንትን ውስጥ መግባት መቻል አለበት እኛ ሁሉ ጊዜ እኔ የምናገረው ነገር አለ ኢትዮጵያ ውስጥ ላለው ፈጣን እድገት ላለው የፖለቲካ እንቅስቃሴ ላለው የትኛውም ሀገርን ለሚወክል ማንኛውም አይነት ሀገራዊ እንቅስቃሴ ሙስሊሙ ሁሉ ጊዜም ግንባር ቀደም ነው ምንም ጥያቄ የለው ያንተ ክሬዲት የሚጠበቅል የሰው ክሬዲት ስጠብቅ ነው መሐመድ አልአሩሲን ለግብጽ የሰራው ለምን ለኢትዮጵያ በህዳሴ ግድብ ዙሪያ የለፋው ልፋት አንተ ሻይን ማታረክ ከሆነ ባንተ በኩል የህዳሴው ግድብ ላይ ለፉ ምትላቸው ሰው ይልቀበልላ አልችልም እኔ እስናት ፌር በፍጹም ፌር አይደለም ይሄ ኡስታዝ ጀማል በሽርን ለኢትዮጵያ ህዳሴ ግድብ በአረብኛ ቋንቋ ከመሐመድ አልአሩሲ ጋር ሆኑ አለምን እና አልጀዚራ ልጅ አልጀዚራ ላይ ቋረም ቴዲ አፍሮ ይቀርበው ቋረም እንዴ ኢስ ኢንተርናሽናል ሚዲያ ኮኖ አልጀዚራ አንድ ቴዲ አፍሮኩ ኢትዮጵያ ውስጥ ከሚያወጣው መዝሙር እኮ ወይም ምንድነው ዘፈን እኮ አንድ መሐመድ አልአሩሲ አልጀዚራ ላይ ቀርቦ 3 ደቂቃ የሚያወራኩ ሚዛን ይደፋል እስኪ እንደናንዴ ወጣ ብለን እናስበው እስኪ አንዳንዴ የማይገናኝ ነገር እኮ አንተ መሐመድ አልአሩሲን ብሔራዊ ጀግና አልገ መሐመድ በመሆኑ ምክንያት ካልተቀበልከው እኔም አንተ የምታመጣልኝ ጀግና የምትለውን አሳስገዘዝ ልቀበልህ አልችልም
ኢትዮጵያን እኮ ልንገነባ ከተባለ የሚወርቁትን እያንዳንዱን ጡቦች እያንዳንዱን የግንባታ ማቴሪያሎች እኩል ነው ማስቀመጥ ያለብን እኩል ነው ማስቀመጥ ያለብን። አንተ መጤነህ ልትለኝ ትችላለህ። አንተም ከመካከለኛው ምስራቅ የመጣ መጤነህ በአራት መቶ ዓመት ልቀድም ትችላለህ። እኔ ግን እኔ ኢትዮጵያ ውስጥ ተወልጄ ያደግኩ ንጹህ ኢትዮጵያዊ ነኝ። እኔን መጤነህ ልትል አትችልም። እምነቱ ግን የሁለቱ እምነት ክርስትና እስልምና ከመካከለኛው ምስራቅ በተለያየ አጋጣሚ ወደ ኢትዮጵያ መጥቷል። ያን ልትል ትችላለህ። ምናልባት ደግሞ ኦርቶዶክስ እምነት ከመግባቱ በፊት የነበሩት እነ ሳባውያን ወይም ደግሞ የጣዖት እምነት ተከታይ ምንላቸው በወቅቱ የነበሩ አካሎች ደግሞ ቢኖሩ እኔንም አንተንም መጤ ሊል ይችላል። እምነቱን መጤ ልትለው ትችላለህ ከሌላ አካባቢ ስለመጣ። እኔን መጤ ልትለኝ አትችልም። ሎጂካሊ ኢስ ሮንግ የሆነ አስተሳሰብ ነው። አይሆንም። አይ ለምን? እኔ ተወልጄ በእናቴም በአባቴም ኢትዮጵያ ሆኜ ያደግኩ ሰው ነኝ። ዳትስ ኢት። ሌላ ምንም ቻይኒዝ ሌላ ምንም እናብራራው ነገር የለም። ስለዚህ ሁልጊዜም ቢሆን ሙስሊሙ ማህበረሰብ ቆፍጠን ነው ማለት ያለብህ ቆፍጠን ነው ማለት ያለብህ። የሆነ ቦታ ሰው ተገደለ አክራሪ ምናምን በቃ የገደለውን ሰው አፍንጫውን ይዘው ከፈለገ ይግደለው ከፈለገ ይስቀለው ከፈለገ ይሰረው የፈለገውን ያድርገው። እስልምና ላይ ሲጨማለቅ ምንም ልትሉ አይገባም። ምትኖረው እስልምና ሲከበር ነው። የሰው እምነት እንዳትነካ የሰው እምነት ላይ እንዳትደርስ። እምነት ላይ ከደረሰ ግን አናፍጠው ቁጭ አድርገን በሚገባው ቋንቋ አናገር። እምነት ላይ እንዲህ አይነት ቀልድ የለም። የሰው እምነት ግን መንካት ተገቢ አይደለም በፍጹም። አላህም ቁርአን ላይ የሚናገረው ነገር አለ። የነሱ የሚያመልኩትን አምላክ አትናገሩባቸው አትስደቡባቸው። ባለማወቅ እናንተን አላህ ያስቀይሙባቸዋል ያስከፉባቸዋል ይሰድቡባቸዋል። አደብ ነው ይሄ። በፍጹም የሰው እምነት እንዳትነኩ በፍጹም። እምነትህን ሲነካከር ለምን ታስረደዋለህ? አክራሪ ምናምን ነው እንደዚህ አረደው ምናምን አይታል። እንደው መንግስት መጠየቅ ያለበት ይሄንን ሰው ነው። አክራሪ እስልምና ሙስሊሞች ናቸው ያምጣቸው። ካወቃቸው ካያቸው ያምጣቸው ለህግ ይቅረቡ። አረደው ከሆነ ምንም እንዲህ ሰው አጋር አረደው ከሆነ ጺም ይኑረው ሌላ ነገር ይልበስ ምናምን አፍንጫውን ይዞ ለህግ ያቅርበው። ግን ዝም ብለው ውስጡ ላይ ያለውን ቅርሻ ሲያቀረሽብ ግን ቅርሻ ተቀበይ ግን መሆን የለብህም በፍጹም። ልትሆን አይገባም። ሁሉም እምነቱ ላይ ማንኛውም እምነት ተከታይ አይደለም ሰማያዊ የሆነ ቀርቶ እዚህ ድንጋይ ምናምን የሚያመልከው ሁሉ እምነት የተነካ ብሎ ይጮሃል አይደል እንዴ? ጥሩስ መብቱ ነው። እስልምና መቼም ለሰው ልጅ ስጋት ሆኖ ኖሮ አያውቅም። በዓለም አቀፍ ደረጃ በሚዲያ ደረጃ የሚሰራብን የሚዲያ ዘመቻ እንግዲህ ሙስሊሙ ማህበረሰብ በዓለም ደረጃ የሽብርተኛ ምሳሌ ተደርጎ ታይቶ ሊሆን ይችላል። እኛ ግን አስተምሮቱ ያ እንዳልሆነ እናውቃለን። ይሄም በፍጹም በእስልምናችን ለናፍሬ የምንችል ሰዎች በጣም ልንኮራ እንኮራለን። ድብ እናርገን እንኮራለን። እስልም እቺ ቅንጣት ታክል በእስልምና ላይ አላፍርም። ልታሸማቅ ነው ባንተ ቤት ሙስሊሞች አረዱ ምናምን ብለ እኛ በግ ነው የምናርደው። ኢንሻአላህ እድሜ ልካችንን በግ እያረድን ጥብስ በልተን የምናደርግ ሰዎች ነን። ይሄን እመንም አትመንም። የሰው ልጅ በማረድ ውስጥ የምናገኘው ምንም አይነት ጥቅም የለም። ምንም ይሄን ራስ ልታውቁ ይገባል። የእምነቱን ስርዓት አንብበ የምትረዳው ነገር ነው የሚሆነው። ስለዚህ እንግዲህ ዛሬው አልহামዱሊላሂ ረብል ዓለሚን የዚህ ሴትዮ ሐቅ በዚህ አይነት መልኩና አግባብ ወጥቷል። በይበልጥ ደግሞ ሻሸመኔ ውስጥ ያላችሁ ወንድሞች የዚችን ሴትዮ ሞተች የተባለበትን አኪም ቤት አድራሻውን እንትን ብላችሁ መረጃዎችን በመውጣት የተዛባና የተሳሳተ መረጃ ያመጡ ሀገርን ለመበጥበጥ ሃይማኖት ከሃይማኖት ጋር እንዲጋጭ ጥረት የሚያደርጉ ሀገራችን ውስጥ ያለውን መረጋጋት ወይም ኢትዮጵያችን እንዳትረጋጋ የሚለፉ ሰዎችን ጆሮአቸውን እያያዝን ምንድነው እንደ ልባቸው እንዳይንቀሳቀሱ ልንተባበር ይገባል። ይሄ ግልጽና ግልጽ የሆነ ነገር ነው እንጂ ይሄ እኛ አላደረግነው እኛ እንደዚህ ነው እኛ ሙስሊም እኮ ሰው እንደዚህ አይደል አታስረዳ እንደዚህ አይነት ነገር ውስጥ አትግቡ። ሀቂቃ ነው የምነግራችሁ። ለምን ታስረዳዋል? ሊረዳዳ የመጣ ሰው ቢሆን ታስረዳዋል። ሊረዳዳ ሊያስር ጠይቆ ሊረዳ እንዴት ነው ኤቪደንስ አምጥቶ መረጃ አምጥቶ ሊረዳ ቁጭ ብለህ ልታወራው የሚመች አይነት ሰው ቢሆን ታወራዋል። ገና ሲመጣ ግን አንተን እንደ ጭራቅ እንደ አውሬ ሆነ ቀንድ እንዳለው አዲስ ፍጡር አይቶ መጥቶ ሲለ ልትፈራ አይገባህም።
እግሩ ሊበላ ይገባ ምንም እንደያ ነገር ውስጥ እንዳትገባ ማናችሁ ማለት ማናችሁ ህግ ያለበት ሀገር ነው ህግ የሚያጣራውን ያጣራል ጥፋተኛ የሚለውን አካል እንግዲህ ሰብስቦ ሰው አረደ ሰው በላ ሰው አቃጠለ የሚባለውን አካል ማለት ነው እይ ግልጽና ግልጽ ነገር ነው ስለዚህ ሚዲያውንም አንዳንዴ ለውሸት ባትጠቀሙበት መልካም ነው ውሸት ውሉ አድሮ ሰውን ጠልፎ ይጥላል ውሉ አድሮ ሰውን በጣም ያዋርዳል እድሜን ያላማከለ የሆነ በጣም እዚግባ ሊባል በማይችል ደረጃ ማንነትን የሚያቆሽሽ ነገር ስለሆነ እባካችሁ በተለይ ሚዲያው ላይ ያላችሁ ሰዎች የሚዲያ አደባችሁን ስርዓታችሁን ኤቲክሳችሁን ጠብቃችሁ ምንድነው ስራ ብትሰሩ ሚዲያ ላይ ያላችሁ ሰዎች ህዝብን ከዝብ አታጋጩ የማይመስል መረጃ ምንድነው ባታሰራጩ መልካም ነው ለማለት ወዳለሁኝ እንግዲህ ዛሬ የነበረን ቆይታ ይሄንን ይመስል ነበር ይሄ ያው ከተላንት የሚዲያ ጉዳይ የቀጠለ አይደለም የሚዲያውን ጉዳይ ሰፋ አድርገን በጣም ምን መጣበት ጉዳይ ነው የሚሆነው ምን ማድረግ እንዳለብን በስፋት የምናወራባቸው የሚዲያ ጉዳዮች አሉን ስለዚህ ሙስሊሙ ማህበረሰብ ከእውነት ጎን እውነትን ከማጋለጥ ጎን ከእውነተኞች ጎን ለነሆን ይገባል የሚል መልእክት ለማስተላለፍ ነው የምወደው አብሽሩ በእስልምናችሁ እንዳታፍሩ እስልምናችን ከምንም በላይ ነው በእስልምናችን ለነደራደረ ጠረጴዛ ላይ የሚቀርብ ነገር አይደለም እስልምና በፍጹም እስልምና እስልምና ነው ማንንም እንዲህ ስለ ኮሮካከመ ልትሸማቀቀበት አይገባም ኤቭ ሁሉ እያንዳንዱን ነገር ግንባ ላይ ኑር ሲወጣ ጺም ስታሳድግ ኒቃብ ስታረጊ ሂጃብ ስታረጊ ጅልባብ ስትለብሽ አባያ ስታረጊ ጓንት ስታረጊ ሱሪን ስታሳጥር ጀለቢያ ስታደርግ እንዲህ አይነት ነገር ውስጥ ገባ ሌላ ቦታ የሽብርተኛ ምልክት ሊመስል ይችላል አይደል ነው እስላም ውስጥ ግልጽ ሆኖ የተቀመጠ እስላማዊ አለባበስ ነው ኮራ ነው ልትልም ይገባ ያንን ነገር በማድረግ ያንን ነገር በማድረግ እንጂ እንዳትሸማቅ ኔቨር አሰላሙ አለይኩም ስትባል መንገለ ወአለይኩም ሰላም ብለ ጮክ ብለ ነው መመለስ ያለብ ታክሲው ሲያስነጥስ አልহামዱሊላህ ነው ማለት ያለብ አትፈር ሙስሊም ሌላ አልহামዱሊላህ ሲል የሰማ ታክሲው ውስጥ ያለ ሰው ይራህመኩላህ በል ይህዲከላሁ ወይስልህ ባለክ ብለ መልስለት አትፈር በፍጹም ልታፈር አይገባ የትም ቦታ ላይ ብትሆን ኡዱን አርገ ሰላት ለመስገድ አትፍራ እንግድነት እንኳን ሙስሊም ያልሆነ ቤት ስትሄድ የሰላት ሰዓትን አስጠብቀ ነው መሄድ ያለብህ አትሸማቀቅ ሐቂቃ ነው ማለት አትሸማቀቅ እስልምና የሚያሸማቀቅ ነገር አይደለም ደረት የሚያስነፋ እምነት ነው ያለን ከማንም ከምን እምነታችን ነው ውብ እምነት ነው ያለን ልን በፍጹም ድርድር ላይ ማስቀመጥ አንችልም ስለዚህ ይሄንን መልእክት ለማስተላለፍ ነው የመጣው የማንም ውሸት እኛን እንት ሊለን ምንድነው ሊያሸማቀን እንት ሊለን አይገባም ኢንሻአላህ هذا وبالله التوفيق السلام عليكم ورحمه الله وبركاته ወደ ዘምዱ ማስተላለፍ ያጅብ ተከፋይሁ ላይክ እና ሰብስክራይብ ማድረግ ሆነ ማለት ነው